የሰሜን አትላንቲክ የጦር ጥምረት ከሁለተኛው የዓለም ጦርነት በኋላ በቀዝቃዛው ጦርነት በ1949 በ12 ሀገራት ሲመሰረት ሶቪትን መመከት አንደኛው ዓላማው ነበር የተሰባሰበው የጸጥታ ስርዓትም ይሉታል አሁን ላይ ታዲያ ኔቶ በ29 አውሮፓ በሁለት የሰሜን አሜሪካ ሀገራት ተዋቅሮ አባላቱን 31 አድርሷቸኋል 32ተኛዋን ስዊድንን የተጠባበቀም ነው በእርግጥ ስቶክሆልም የፕሬዝዳንት ረሴብ ኤርዶሃንን አረንጓዴ ምልክት አሊያም የቱርክን ፖለቲካ ደጅ መጥናት ግዴታዋ ነው ኔቶ በአንቀጽ አምስት አማካኝነት አንዱ አባል በሶስተኛ ወገን ከተነካ የመከላከልና ጦር ማዝመት ኃላፊነት አለበት ለዚህም ነው አገራት ኔቶን መቀላቀል የሚፈልጉት ቡድኑ አገራትን ማሰባሰቡም ዓለም አቀፍ ስጋት ነው ይሉታል በተለምዶ ምስራቅ ዘመሞቹ የሩሲያና የቻይና ፖለቲከኞች ኔቶ በባልካን በመካከለኛው ምስራቅ በአፍሪካና በደቡባዊ ኤዥያ ጦርነት ውስጥ መዘፈቁ ዓላማው ከጥምረት ውጭ መሆኑን ያሳያል የሚሉትም ከዚህ አንጻር ነው የጥምረቱ አባላት ቢያንስ የዓለማችንን 50 በመቶ ጥቅል እድገት መያዛቸው ከ3 ሚሊዮን በላይ ጦርኔቶ መያዙ በጥቅሉ ከ954 ሚሊዮን በላይ ህዝብን ማካለሉ አላማው ምድርን የመጠቅለል ሳይሆን አይቀርም የሚል ስጋት የተጋረጠባቸው የሞስኮና የቤጂንግ ሰዎችም አሉ አጋሮቻችን እኛን የሚያሳስበንን ጉዳይ እንዲረዱን ከዛም ማክብሮት እንዲያሳዩንና ከፍተኛ ድጋፍ ስለሚያደርጉበት ሁኔታ የምንጠብቀው ነገር አለ እኛን ከሚያሳስቡን መካከል ድንበራችንን ከሽብር ድርጅቶች መጠበቅ ነው ለአመታት በዚህ ጉዳይ ተሰቃይተናል ብዙ አተናል በከባድ ዋጋ ከፍለናል ዛሬም እየከፈልን ነው በቅርቡ ስዊድን 30 አሸባሪዎችን እንድትመልስ ጠየቅ ናቸው ምላሻቸው ግን አይሆንም ሆነ እናም ሽብርተኞችን አሳልፋችሁ መስጠት አትፈልጉም ነገር ግን እናንተን የቶን ለመቀላቀል አላችሁ ታዲያ ምዕራቡ ዓለም የቀጠናውን ብቸኛ አባል ቱርክን አጋር በማድረግ መካከለኛው ምስራቅን አፍሪካን ኤዥያን አውሮፓንና አረቡን ዓለም በእጁ የማስገባት ውጥን እንዳለው ይነገራል ቱርክ ስትራቴጂካዊነቷ እነዚህን ቀጠናዎች ሁሉ ያስተሳስራልና አሜሪካ መራሹ ኔቶ በዚህ ልክ ፖለቲካውን ይሻል ጥምረቱም የዋሽንግተንን ፖለቲካ ለማስፈጸሜ የተቋቋመ ነው ይላሉ ቻይናውያንና ሩሲያውያን ከሩሲያ ስጋት ተጋርጦብናል የሚሉት አገራት ኔቶን መቀላቀል ህልማቸው ሆ ሆኗል ከዩክሬን ጦርነት ተምረናለው ነገሩ ከሩሲያ 6ድ00 የኒክሌር አረጫፍ ስጋት ነጻ የሚያደርገን ኔቶ ነው ብለውም ያስባሉ የሩሲያው ፕሬዚዳንት ቪላድሚር ፑቲን ታዲያ በግልጽ ምዕራባውያኑ ኔቶን ወደ ምስራቅ አቅጣጫ በማስፋት አታለውናል ከቀዝቃዛው የዓለም ጦርነት በኋላ ስራቸውን ሰሩብን በሚል እያማረሩ ነው ኔቶ ወደ ምስራቅ የሚያደርገውን ጉዞ ለማቆም የደረሰውን ስምምነት ጥሶ በምስራቅ አውሮፓ ያሉ ሀገራትን እያሰባሰበ ነው ተብሏል የቀድሞው የሩሲያ ፕሬዚዳንት ቦሪስ የልሰን ለቢል የነገሯቸውም ይሄኑ ነበር ፖላንድ ቼክ ሪፐብሊክ ሃንጋሪ ኔቶን ተቀላቀሉ ማለት ለሩሲያ ስጋት ነው ብለው ነበር ቦሪስ የልሰን ኔቶ ግን አባላቱ አድርጓቸዋል ቱርክ በሩሲያና በዩክሬን ጦርነት ያላት አቋም አወዛጋቢ ከመሆኑም ባሻገር ከኔቶ አባላት ጋር አለመግባባት ውስጥም ቆይታለች የቱርክ አቋም በአጋጣሚ ይሁን ታስበውበት ባይታወቅም ከክሪሚኒን ፖለቲከኞች ጋር ገጥመዋል ይህ ሁሉ ያልጠራ ና ፖለቲካዊ ያመዘን የመጣው የጦር ጥምረት አላማው ምንም ይሁን ምን እንደ ረሲብ ጤቤርዱሃን ያሉ ች በሚፈልገው መንገድ አይዘወሩለትም ስዊድን ኔቶን ለመቀላቀል ባቀረበችው ጥያቄ መሰረት አባላቱ የእንኳን ደህና መጣሽ ፊት ቢያሳዩትም ብቸኛው ኤርዶሃን ዛሬም አሻፈረኝ እንዳሉ ናቸው ኤርዶሃን የጸጥታ ጥያቄ አላቸው ኖርዲኳ ስዊድን የተባለችውን ማሟላት አልቻለችም ይላሉ ሐምሌ 11 ና 12 በሊቱዋኒያ ከሚካሄደው የኔቶ መሪዎች ጉባኤ በፊት አንካራ የስቶክሆልምን አባልነት እንድታጸድቅ በምዕራባውያን ግፊት እየተደረገባት ነው

ኤርዶሃን ከአቋማቸው ዝንፍ የሚሉ ባይመስሉም አቋማቸውን ማለዘብ አለባቸው ይላሉ አውሮፓውያን የስዊድን ባለስልጣናት ከቱርክ መንግስት ጋር ተደጋጋሚ ምክክር ቢያድርጎም የአንካራ ፖለቲከኞች ምላሽ የከፋ ሆኗል ሩሲያ ዩክሬን ላይ ጦር ካዘመተች በኋላ ፊንላንድና ስዊድን ኔቶን ለመቀላቀል ጥያቄ ያቀረቡ ኤርዶሃንም አይታሰብም ብለው ሰነበቱ በመጨረሻ ግን ለሄልሲንኪ ፈቀዱ ስቶክሆልምን ግን ዛሬም ደጅ እያስጠኗት ነው ኤርዶሃን አዲስ ነገር የለም ስዊድን በሊቱዌንያው ጉባኤ ተስፋ አይኑራት አይነት መልእክት ማስተላለፋቸው ደግሞ እነ ዋሽንግተን ህልማቸውን ሳያሳኩ አይታኙምና አንካራን እየጎተጎቷት ነው ኤርዶሃን በቱርክ ፖለቲካ ያላቸው ሚና የቱርካውያን ብሔራዊ ኩራት ከሆኑት ሙስጠፋ ከማል አታ ቱርክ ጋር ያመሳስላቸዋል ቱርክን ዳግም ባለም መድረግ ከፍ ያደረጉም ይባልላቸዋል በተለይም በኔቶ መድረክ ፖለቲካዊ ጡንቻቸውን ማሳየታቸው ኤርዶሃን ለዚህ ምስክር ይሆንላቸዋል እንዲህ አይነቱ ዝና ያላቸው ኤርዶሃን ውሳኔያቸው ምዕራብ አለም በወደደው ሆኖ አያውቅም የአገራቸው ብሔራዊ ጥቅም ያስከብራሉ ስልጣንም ግን ይወዳሉ ላመኑበትና ላልተዋጥላቸው ነገር ደግሞ አለም አቀፍ የውሳኔ ሽንፈትን ማስተናገድ አይሹም ኤርዶሃን ይባልላቸዋል ስዊድን በ ቱ ያልተሳካ የቱርክ መፈንቅለ መንግስት የተሳተፉና አንካራ የጸጥታ ስጋት ጋር ጦብኛል የምትላቸውን የኩርድ ታጣቂዎችን ይዛለች በሚል የኤኬ ፓርቲ ይከሳል ይባስ ብሎ የስዊድን መንግስት በእንዲህ አይነቱ ጥቃትና ሴራ ጀርባ እንዳለበት ቱርካውያን ያምናሉ ከዚህ ባሻገርም ስቶክሆልም ጸረ ኢስላም ሰላማዊ ሰልፎችን በቱርክ ኤምባሲ ፊት ለፊት እንዲያደርጉ ፈቃድ ሰታለች የተከበረውን ቅዱስ ቁርአን እስከ ማቃጠል አድርሳለች በሚል ኤርዶሃን ቂም ይዘውባታል የስዊድን ጠቅላይ ሚኒስትር ኦልፍ ክሪስተርሰን መንግስታቸው ከቱርክ ጋር በገባው ስምምነት መሰረት ጉዳዮችን አስተካክያለሁ ብሏል የስዊድን የውጭ ጉዳይ ሚኒስትር ቶቢያስ ቢልስቶርምም የቱርኩ አቻቸው ሃካን ፊዳን አንካራ ተጨማሪ አሳማኝ እርምጃዎችን እንደምትሻ ነግረዋቸዋል ኤርዶሃን ከኔቱ ኃላፊ ጀንስ ቶልተንበርግ ጋር በሚመክሩበት ወቅትም በስቶክሆልም ዶችን የሚደግፍና በኔቶ ላይ ተቃውሞ የሚያሰሙ ዜጎች ሰልፍ ማድረጋቸው ተጨማሪ አለመግባባትን ፈጥሯል አሸባሪዎች በስዊድን ተቃውሞ እያሰሙ ስዊድን እንዴት ኔቶን ትቀላቅላለች ይላሉ ረሲብ ጣይብ ኤርዶሃን ስዊድን ፒኬኬን አሳልፋ ለቱርክ መስጠት ይጠበቅባታል ያም ሆኖ ግን የኤርዶሃን ፖለቲካ ከዚህም የተሻገረ ነው ሃንጋሪና ቱርክ በስዊድን ላይ የጠመሙ ብቸኞቹ የኔቶ አባላት ቢሆኑም የዋይት ሀውስ ቃል አቀባይ ካሪን ጄምፔሪ ስዊድን በአፋጣኝ ኔቶን መቀላቅል አለባት ይላሉ ሩሲያ በዩክሬን ላይ የከፈተችው ጦርነት በስካንዲኔቪያ ና በባልቲክ ሀገራት ስጋት መፍጠሩን ተከትሎ ከሩሲያ ጋር አጎራባች የሆኑ ሀገራት ወደ ኔቶ ማማተር ከጀመሩ ዋላ ያደር ብለዋል ኔቶ እስከምን ይሰፋል ጊዜ የሚመልሰው ጉዳይ ነው